আমার আমার ማማ ኢትዮጵያ የምርታዳ ያለሽ በድንበሮች መሃል ታሪክ ተሰርያለሽ አንዱን ዓለም ለመሽ አንዱን ታደርቂያለሽ በታሪክ ክታብ ላይ እውነት ትፈርጃለሽ እስኪ ለአንድ አፍታ እድሉ ይሰጠው ይናገር ተከዜ ይናገር አብሮ አደግ የማይክደው ወዜ የማን እንደሆነ ጸለምት ጠገዴ ስሙን ቢቀይሩት ማንነት ለማጥፋት እውነት ይናገራል ወንዝ ይመሰክራል ይናገራል ተከዜ አሁን ከወልቃይት ከጸለምት ጠገዴ ከአማራው አባቴ ከተከዜ ወዲህ የማየው እርስቴ እውነት ከደረቁ ከተከዜ ማዶ ተሰዶ የመጣ እውነትን የከዳ ዘሩ የዘፋበት ወፍ ዘራሽ ህዝብ ነው ተመለስ አንተ ሰው ከዚያ ነው ድንበሩ በቋንቋ በድንበር አገር ለመበተን ሰው አስተደናግሩ ስለኔ ለማወቅ ልብህ ከፈቀደ ተከዜ ጠይቀው ጸለምት አናግረው ይንገርህ ጠገዴ ከማን እንደሆነ የተዘራው ዘሬ ወልቃይት ጠገዴ ማንነቱ አማራ እንኳን የወንዝ ልጅ የሚያውቀው ቀርቶ የማያውቀው ሁሉ ጀግንነቱን ያውራ በጎንደር በጎጃም በሸዋ በወሎ በአማራ የመንበጣ በማንነታችን ያውም በወልቃይት በተምሳሌታችን በእነሱ የመጣ ይፈሳል ደማችን ይገርማል በድንበሮች መሃል አንድ ዛፍ አኑሮ አንዱን አለምልሞ ሌላውን አድርቆ ከየት እንደሆነ የተዘራው ዘሬ ፈጣሪ ያወራል ይናገራል ቅኔ አሁን ትናንትና ድርቅ ጠንክቶባቸው የሚቦታ አጥተው ባስተናገርናቸው መሬቱን ከድንበር መሬታቸው አድርገው ህዝባችንን ሊያጠፉ ዘረህ ከኛ ጎራ ከትግሬ ነው ብለው ውዥንብር ሊፈጥሩ ላይ ታች የሚወጡ ደፋ ቀና የሚሉ ከበጎቼ መንጋ ተኩላዎችም አሉ እኔ ዘሬ አማራ የራሴን የማልሰጥ የሰው የማያምረኝ ኢትዮጵያን ከፊቴ ሁሌ የማስቀድም ከእናት ካባቴ ከዘር ማንዘሮቼ በክብር ወስጄ ያቆምኳትን ክብሬን አጥንትና ደሜን የከሰከስኩላት እንዴት በአንድ ጀንበር ያንተ ናት ልበላት ይልቁንስ ይግባህ ጠለምት ጠገዴ ወልቃይት የኛ ናት እኔ የአማራው ልጅ ድንበሬ ወዲህ ነው ከተከዜ ምላሽ ካይጠየፍ ራስ ልምላሜን እንጂ ድርቀት የማያውቃት ናማ አንተ ሰው ይቅርባችሁ ተውት ታሪክ አትበርዙ ኩታ ስትገጣጥሙ ውሉ ከጠፋችሁ ታሪኬን የኋሊት ከማህደሬ ላይ ታገኙታላችሁ ማህደር ብታጡ ለእማኝ የተሾመ ደሜን አስመርምሩት ከአማራ ነገር ከገብልዬ መሬት ታገኙታላችሁ ካልኮነ ነገሩ መቀበል ካቃተው አምኖ አንጎላችሁ ሌላ ምንም አይደል በጎራዴ ጋሻ አትፈርዱናላችሁ በመሳሪያ ሰየት አልሞ ተኩሶ ደረት የሚመታ አንገትን በካራ በበጥሶ የሚቀላ ጀግና ወንድ ካለ እንዳልሆን አርጋችሁ እኔን ማንነቴን መሬቴን ድንበሬን በጉልበት አግላችሁ እድል ቢቀናችሁ ሐሳባችሁ ቢሰምር የአማራን መሬት ትወስዱታላችሁ ቀለም ተጠገዴ የወልቃይት ህዝብ ትወስዱታላችሁ ይህ ሁሉ ሲሆን ግን የጀግናው አባቴን የቴዎድሮስ ደም ላይ የሚያራምድ ጉልበት አቅም ካገኛችሁ የአባቴን ርስት ትወስዱታላችሁ ማተተልዬ እንዳትቢያ ኮኮ ሲንዘዘኝ ሲንዘዘኝ ፋኖ ፋኖ እረቱ ብሩት ያም ባለምሎ ሰጠው ለነፋስ አንጓሎ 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 ፋኖ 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 አለችኝ ስንናርጋትም ስንናርጋትም እንዳልብሱ መጣ ማለቷ ቀረ።